ከዚህ ቀጥለን ደግሞ የምናየው ምንድነው ሄልፕ ነው። ሄልፕ ምንድነው የሚያደርግልን ብትሉ ኤኒቲንግ አሁን ለምሳሌ በማይክሮሶፍት ኤክሴልም ሆነ ወርድም ሆነ የምትፈልጉትን ኢንፎርሜሽን ኦንላይን ማግኘት ትችላላችሁ። ለምሳሌ እንበልና ማይክሮሶፍት ወርድ ላይ ምንድነው የሚለው አሁን ለምሳሌ ሆም ምንድነው የሚሰራው ብትሉ ኦር ደግሞ ፎርሙላ እንዴት ነው የሚሰራው ብትሉ ሰርች ማድረግ ትችላላችሁ ማለት ነው። ምን ማድረግ ትችላላችሁ? ኦሬዲ አብሮ የተጫነ ሄልፕ ዶክመንት አለ። ይሄን መንካት ትችላላችሁ። አለበለዚያ ኦንላይን አውቶማቲካሊ ሄዶ ከማይክሮሶፍት ሳይት ላይ ያመጣላችኋል። ልክችን ሄልፕን ስትነኩ የምትፈልጉትን እዚህ ጋር ትጽፋላችሁ። ለምሳሌ አሁን ልምጣና እዚህ ጋር ፔጅ ብሬክ ብለው ፔጅ ብሬክ አልኩት ብዬ ልክ ስጽፍ አውቶማቲካሊ ያመጣላችኋል። ይታያችኋል። ብሬክ ፔጅ ምን ያደርጋችኋል ማለት ነው? ራሱ ሪኮመንድ ያደርጋችኋል ማለት ነው። ልክ ይሄን ስትሉ ኖት ይሰጣችኋል። ተመልከቱ። ለምሳሌ ምን ይላል? ፊት to one page ኤክሴል ይላችኋል። ኤክሴልን አንድ ፔጅ ላይ እንዴት ነው ፊት የምታደርጉት? ልክ ይሄን ክሊክ ስታደርጉ ኤቭሪ ስቴፕ ይነግራችኋል። ያንደርስታንድ። ስለዚህ የጠፋችሁን ነገር ማወቅ ትችላላችሁ ማለት ነው። እንዲያደርጋችሁ ማወቅ የምትችሉበት ኦፕሽን አለ ማለት ነው። ይሄ አንደኛው ነው። ሁለተኛው ነገር ደግሞ ምንድነው በጣም ማይክሮሶፍት ኦፊሶች ላይ መጠንቀቅ ያለባችሁ there are different ways to do things። ለምሳሌ ቅድም ወንድማችን እየጠየቀን ነበር። ኦኬ you know what እዚህ ጋር ኮመተን እኮ ይሄንን ከረንሲ ሲምቦል እዚሁ መጨመር እንችላለን ብሎ ተናግሯል። እኔ ደግሞ ሳሳያችሁ የነበረው በዚህኛው different ways አሉ። different ways አሉ ማለት አንደኛውን ካወቃችሁ አይበቃችሁም ማለት አይደለም። ኦኬ አንደኛውን ባታውቁት በሌላው አንደኛው ባይመቻችሁ በሌላው እንዴት ሴትአፕ ማድረግ ትችላላችሁ የሚለውን የምታዩበት ነው ማለት ነው። ስለዚህ ይሄንንም ኢን ዴፕዝ ማየት ይኖርባችኋል ማለት ነው። ይሄ እንግዲህ ሄልፕ ላይ መጣችሁ ክሊክ ያደረጋችሁ ምን አይነት ወይ ነው ያለው ወይውን ራሱ ይነግራችኋል። this is option 1 this is option 2 ያለ ይነግራችኋል ማለት ነው። ይሄን ለማድረግ እዚህ ጋር ነው የምታደርጉት። ለምሳሌ አሁን ይሄ ብሬክ ቢያደርግና ማይክሮሶፍት ኦፊስ አሲስታንት ብትፈልጉ እዚህ ጋር ነው የምታደርጉት። በነገራችን ላይ በጣም ብዙዎቻችን እየተቸገርን ያለ ነው። ወይ ከህንድ ወይም ከሆነ ሀገር ይደወልና ኦኬ you know what ሄልፕ ትፈልጋላችሁ ወይ የእናንተን ኢንፎርሜሽን አግኝቼ ነው ሄልፕ ላደርጋችሁ ነው ብሎ አንድ ሰው መጥቶ ይደውልላችኋል። እንደዛ አይነት ኮሎችን አትቀበሉ። ከፈለጋችሁ you can contact Microsoft support from here አውቶማቲካሊ ምን ያደርግላችኋል? ትጽፋላችሁ፣ ትልካላችሁ then you can get response ማለት ነው very quick። ይሄም አንደኛው ኦፕሽን ነው ማለት ነው። ስለዚህ ያለን ትሬኒንጎች ኦንላይን ፍሪ የሆኑ ትሬኒንጎች አሉ። እነሱንም ሪኮመንድ ያደርጋችኋል ማለት ነው። ማይክሮፎን ኤደድ የሆነ ስለሆነ ኮኔክት ለማድረግ እየሞከርኩ ነው። ሌላው you can get trainings ኦንላይን ትሬኒንግስ ማግኘት ትችላላችሁ። ምንድነው ማይክሮሶፍትን በተመለከተ ወይም ደግሞ ኤክሴልን በተመለከተ የተጨመረ አዲስ ነገር ምንድነው? ክሊክ ስታደርጉ ኤቭሪ ኒው ፊቸር ይነግራችኋል ማለት ነው። ይሄው ለርን ሞር ብትሉት አውቶማቲካሊ ያንዳንዱን ይነግራችኋል። ኦኬ ከዛስ ሪድ ኢንታየር አርቲክል ብትሉት ኢንታየር አርቲክሉን ማይክሮሶፍት ራሱ ከፍቶ ያስነብባችኋል ማለት ነው። እዚህ መታችሁ ብራውዝ ማድረግ ትችላላችሁ ማለት ነው። በጣም ብዙ ቱሎች ብዙ ሶፍትዌሮች አሉ እና እነዚህን ማግኘት የምትችሉበት ኦፕሽን አላችሁ ማለት ነው። ሶሪ fortunately ከፈትኩ ሌላ ፕሮግራም ኦኬ ያላችሁ ማለት ነው። እነዚህን በደንብ እያያችሁ መምጣት ትችላላችሁ ማለት ነው። ራሱን የቻለ ብሎግ አለ። ኤክሴልን በተመለከተ ብሎግ አለ፣ የተጻፈ ብሎግ ማለት ነው። አሁን የኛ በጣም ብዙ ፕሮብለማችን ምንድነው? ፖለቲከኞቹ ፖለቲካ ቢያወሩ ጥሩ ነው። ኮምፒውተር ፕሮግራመሮቹ ግን ፖለቲካ ሲያወሩ አያምርም አይደል? ስለዚህ ኮምፒውተር ፕሮግራመር ከሆናችሁ ወይም ደግሞ ኮምፒውተር መማር ከፈለጋችሁ በቃ just go to the ኮምፒውተር ሳይንስ ያለበት ብሎግ ላይ ሄዳችሁ ነው ማንበብ ያለባችሁ ማለት ነው። እና እዚህ ላይ ስፔንድ ሞር ብታደርጉ በጣም ብዙ really huge የሆነ ሶርስ አለ ማለት ነው። ስለዚህ አንድ በአንድ ማየት ትችላላችሁ ማለት ነው። ይታያችኋል። አሁን ለምሳሌ አዳዲስ ቱሎች መጥተዋል። ማይክሮሶፍት ኢግናይት የሚባል ይታያችኋል። እነዚህን ቁጭ ብላችሁ ማየትና ማንበብ የምትችሉበት ኦፕሽን አላችሁ ማለት ነው። ይሄ እንግዲህ በጣም ትልቅ የሆነ ብሎግ ነው። ብሎጎቹን ማየት ትችላላችሁ። ብሎግ የሚለውን እቺን በመንካት ይነግራችኋል ማለት ነው። ሌላው ሰጀስትድ የሆኑ ፊቸሮች ካሉ ክሊክ ብታደርጉ ሰጀስትድ የሆኑ ፊቸሮችን ይነግራችኋል። አዳዲስ ፊቸሮች ምን ምንድናቸው ያሉት። ይሄ ማለት ሃይላይት ማለት ነው። አሁን ይሄ ማለት ነው ስልካችሁን መጀመሪያ ላይ ስትከፍቱ ያሳያችኋል። መጀመሪያ ይሄን ንኩ እያለ ማለት ነው ለመጀመሪያ ጊዜ ገና ኮኔክት ስታደርጉት። ስለዚህ ያም አለ ማለት ነው። ስለዚህ ይሄንንም ኢንቱ አካውንት ወስዳችሁ ማየት ይኖርባችኋል ማለት ነው። እነዚህ ሄልፕ ናቸው። ስለዚህ ፊድባክ ካላችሁ ፊድባክ መስጠት ትችላላችሁ ለማይክሮሶፍት። ዶንት ዌስት ዩር ታይም የሚያነቡትም ስለማይመስለኝ ማለት ነው። አንዳንድ ጊዜ ማለት ካለው በጣም ኦቨርሎድ ስለሚሆኑ ከፕሮብለም አንፃር ፓወር ፒቮት ቅድም የነገርኳችሁ ነው። ፓወር ፒቮት ይሄንን የምታገኙት ቅድም እንደነገርኳችሁ ፋይል ብላችሁ ኦፕሽን ተብሎ this is very critical አዲንስ ብላችሁ ከዛ በኋላ ኤክሴል አዲንስ ሳይሆን ኮም አዲንስ የሚባል አለ ኮምፖነንት ማለት ነው። ይሄንን ክሊክ አድርጋችሁ እነዚህ ነገሮች ቼክ ከተደረጉ ነው ይቺ ነገር የምትታየው። ስለዚህ ይቺ ነገር ባትታያችሁ እነዚህ አንቸክ ተደርገዋል ማለት ነው። ይታያችኋል። ይቺን አሁን እንደዚህ አድርጌ አንቸክ ባደርገው ኦኬ ብለው ተመልከቱ። አያችሁ ፒቮት የሚባል የለኝም አሁን። ስለዚህ ፒቮትን ለማምጣት የግዴታ ምን ማድረግ አለባችሁ?
ተመልከቱ ፋይል ትሄዳላችሁ ኦፕሽን ትመጣላችሁ ይሄ ፓወር ቢአይ ላይ ስትማሩ ለማስተማር ሞክሬያለሁ ማለት ነው ኮም ላይ ትመጣላችሁ ክሊክ ታደርጉታላችሁ እዚህ መጣችሁ ማይክሮሶፍት ፓወር ፒቮት የሚለውን ሶስቱን ኦኬ ትላላችሁ ይሄው ፒቮት መጣ ማለት ነው ይያለን ማለት ነው እንግዲህ በአጠቃላይ እስካሁን ድረስ ያየነው ምንድነው ኢንትሮዳክሽን ቱ ኮምፒውተር አሳይቻችኋለሁ ወርድን በተወሰነ መልኩ አሳይቻችኋለሁ ኤክሴልን በጣም በፍጥነት አሳይቻችኋለሁ እጅግ በጣም ይችን የምታክለው ማለት ነው ኤክሴል በጣም ሂውጅ የሆነ application spreadsheet application software ነው I need you guys to dig down ማለት ነውና በደንብ መማር መቻል አለባችሁ ማለት ነው seriously በጣም ደስተኛ ነኝ እናንተ ማስተማር በመቻሌ የሚቀጥለው ጊዜ ደግሞ ሌሎቻችሁንም ሰዎች በደንብ አሳውቀን ማለት ነው አሁንኛ ብዙዎቻችን የሆነ ሶፍትዌር ወይም የሆነ ቱቶሪያል ስናገኝ ለሰዎች አናሳውቁም ባካችሁ አሳውቁ አሁን የኔን ቪዲዮ እንደው ብትችሉ ዛሬ 55 ሰው እዚህ ያለ አትሊስት ወይ ላይክ አድርጉ ወይ ሰብስክራይብ እስኪ ያድርጉትና ሰዎች ይወቁት ሲሪየስሊ ማለት ነውና አግሬሲቭሊ ማደግ የምንችልበትን ማሳደግ የምንችልበትን ኮሚኒቲያችንን ማሳወቅ መቻል አለብን ማለት ነውና አገር ቤት ያሉ ተማሪዎች ካሉ ላኩላቸው እንደ አይነቱን ነገር ማለት ነውና ሲሪየስሊ እየተማርን እያሳደግነው እንመጣለን ማለት ነው ሶፋር ወደ 2000 አካባቢ ቪዲዮ ፐብሊሽ አድርጌያለሁ እናንተም በደንብ አግሬሲቭሊ ከሄዳችሁ ደግሞ ማሳደግ እንችላለን ማለት ነው thank you very much for listening any comment ካለ we have time ስለዚህ መጠየቅ ትችላላችሁ ማለት ነው we have about 8 minutes comment suggestion